ጤና ይስጥልኝ የዩቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለየት ያለና ስፖንጅ የሆነ በእንፋሎት የበሰለ ምርጥ የዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። በማቦካበት እቃ ውስጥ 350 ሚሊ ሊትር ለብ ያለ ውሃ አስገባለሁ። ውሃ ውስጥ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾ እና አራት የሾርባ ማንኪያ ዘይት አስገባና በማንኪያ እያማሰልኩ ጨውንና ስኳሩን አሟሟቸዋለሁ። እርሾ ኩፍ እስኪልልኝ ድረስ ሸፍኜ ለአምስት ደቂቃ ሞቅ ያለ ቦታ ላይ አስቀምጠዋለሁ። እርሾ ኩፍ ብሏል። አራት ከግማሽ ኩባያ ዳቦ ዱቄት አስገባና አብኩቼውን መለሳለሁ። ሊጡን እሽት አድርጌ አብኩቼዋለሁ። ኩፍ እስኪልልኝ ድረስ ለአንድ ሰዓት ወይም በደንብ ኩፍ እስኪል ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። የዳቦ ሊጥ ኩፍ እስኪልልኝ ድረስ ለዳቦ መሀል ላይ የማደርገውን የቀረፋ ውህድ አዘጋጃለሁ። ለቀረፋ ውህድ ሩብ ኩባያ ቅቤ አዘጋጅቻለሁ። በማይክሮዌቭ ለ30 ሰከንድ አቀልጠዋለሁ። የቀለጠው ቅቤ ውስጥ 4 የሻይ ማንኪያ የቀረፋ ዱቄትና 2 የሾርባ ማንኪያ ስኳር አስገባና አዋህጄ አዘጋጃቸዋለሁ። የማበስልበት የኬክ መጋገሪያ እቃ ነው። ከስር ክፍተት ስላለው ውሃ እንዳይገባብኝ ዙሪያውን በፎይል ሸፍኜና ዳቦ ከእቃው ጋር እንዳይጣበቅ ዘይት ቀብቼ አዘጋጀዋለሁ። ዳቦ መሀል ላይ የማደርገው እነዚህን ሁለቱን ነው። እያዘጋጀሁትን የቀረፋ ውህድና ግማሽ ኩባያ ዘቢብ ከላይ እነሰንስበታለሁ። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል። በማስተካከልበት ጠረጴዛው ላይ ማታን ጥፍ ያዘጋጀቻለሁ። እሱ ሊያደርግና እንዳመጫ አዘጋጀዋለሁ። ሊጡን ልክ እንደዚህ ዳምጠን ካስተካከልነው በኋላ ያዘጋጀነውን የቀረፋ ውህድ ሙሉ ለሙሉ እንቀባዋለን። ከላይ ግማሽ ኩባያ ዘቢብ አደርጋለሁ። ስኳሩ በጣም ይበዛል ካላችሁ ዘቢቡን አለማስገባትም ይቻላል። ሊጡን ከጫፍ ጀምሬ ጥቅልል አደርገዋለሁ። ሊጡን እንደዚህ ከጠቀለልኩት በኋላ ሊጡ እንዳይፈታ ቆንጠጥ ቆንጠጥ እያደረግኩ አያይዛቸዋለሁ። ሊጡን ወደ መጋገርበት እቃ ላይ አደርገዋለሁ። ሊጡን ሳስቀምጥ ከመሀል ጀምሬ እንደ መጠቅለል ጥቅልል እንደማድረግ ነገር እያደረግኩ ከመሀል ጀምሬ የመጋገርበት እቃ ላይ አደርገዋለሁ። ዳቦውን ከማብሰላችን በፊት ሊጡ ትንሽ ኩፍ እስኪልልን ድረስ ከ20 እስከ 30 ደቂቃ ሰጥተን አሁንም ሞቅ ያለ ቦታ ላይ ሸፍነን እናስቀምጠዋለን። በድስት ውስጥ 8 ኩባያ ውሃ ጥጄ ሊፈላ ደርሷል። የዳቦ ሊጥ አስገባና እሳቱን መካከለኛ ላይ አድርጌ ለአንድ ሰዓት አብስየው መለሳለሁ። ሊጡን እንደምታዩት ኩፍ ብሏል። ለ20 ደቂቃ ሸፍኜ አስቀምጬው ነበር።
ዳቦ ከአንድ ሰዓት በኋላ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። ዳቦን እንደምታዩት ስፖንጅ ሆኖ ነው የሆነው። ሲቆረስም ውስጡ ልዩ ነው። ሽታው ራሱ በጣም ነው ደስ የሚለው። በዚህ መልኩ ሰርታችሁ ሞክሩት። በጣም ነው የምትወዱት። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላም ሁኑ።